መጋቢት 4 2012 ዓ.ም ልክ የዛሬ ዓመት ነበር ዓለማችንን በእጅጉ የፈተነው የኮቪድ-19 ወረርሽኝ በሀገራችን መከስቱ የተነገረው። ልክ በዓመቱ ዛሬ መጋቢት 4 2013 ዓ.ም ከረጅም ጥረት በኋላ የተገኘው የኮቪድ-19 ክትባት በሀገራችን መሰጠት ተጀምሯል። እኔ በመገኝበት በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 10 ጤና ጣቢያ የአዲስ አበባ ከተማ ምክትል ከንቲባ አዳነች በተገኙበት ይሄው የኮቪድ-19 ክትባት ለጤና ባለሙያዎች መሰጠት ተጀምሯል። ይሄው የኮቪድ-19 ክትባት ኮቫክስ በተሰኘው ክትባቱን በፍታይነት ለማዳረስ በተመሰረተው ጥምረት ወደ ሀገራችን የመጣ ነው። እንደሌሎች ሀገራት ሁሉ ተጋላጭ ህብረተሰብ ክፍሎችን በመከተብ ተጀምሯል። በመከላከል ትግሉ ከፊት የነበሩት የጤና ባለሙያዎች ናቸው በአዲስ አበባ በነበረው የማስጀመሪያ መርሃ ግብርም መውሰድ የጀመሩት። በመርሃ ግብሩ ቅድሚያ ሌሎችን ለመታደግ ሲለፉ መስዋዕትነት የከፈሉ የጤና ባለሙያዎች ክብር ይገባቸዋል ያሉት ምክትል ከንቲባ አዳነች አቤቤ ክትባቱን ለሁሉም ማዳረስ የሚቻል ባለመሆኑና የመከላከል አቅሙም 100% ባለመሆኑ የጥንቃቄ እርምጃዎች ይቀጥሉ ሲሉ ማሳስበዋል። መከላከያ በተለያየ መንገድ ክትባት ብቻ ሳይሆን ጥንቃቄ ነው። ጥንቃቄ ማድረግ፣ የህክምና ባለሙያዎች የሚሰጡንን ምክር ማክበር፣ በየቦታው እየተስፋፋ ያለውን የኮቪድ-19 በሽታ ወይም ደግሞ ቫይረስ ፍጥነቱን ተረርተን ተገቢውን ጥንቃቄ ካላደረግን በስተቀር በአንድ በኩል ክትባቱ ለሁሉም ዜጎች በፍጥነት የሚዳረስ ባለመሆኑ፣ በሌላ በኩል ደግሞ በህክምና ማስረጃዎች ተደግፎ እየቀረበ እንዳለው 100% ይከላከላል ማለት ስላልሆነ ተገቢውን ጥንቃቄ ማድረግ ዛሬም ቢሆን ተጠናክሮ መቀጠል መቻል አለበት። መከላከያዎችን ሁሉ ጊዜ በጥንቃቄ መጠቀም ያስፈልጋል። በመርሃ ግብሩ የአዲስ አበባ ከተማ ጤና ቢሮ ኃላፊ ዮሐንስ ጫላም አዲስ አበባ እንደ ሀገር በነበረው ከፍተኛ ስርጭት ቀዳሚውን ስፍራ ይዛል ብሏል። በዚህም ከአጠቃላይ ስርጭቱ 63%ና ከሟቾች ቁጥር 73%ን በአዲስ አበባ መሆኑን አስቀምጧል። ስለሆነም የክትባቱ መጀመር ለከተማዋ እጅጉን አስፈላጊ ነው፣ ስጋትንም የሚቀንስ ነው ብሏል። በጤና ባለሙያዎች የተጀመረው ክትባትም እድሜያቸው ከ65 ዓመት በላይ ለሆኑና ተጓዳኝ የጤና ህመም ያለባቸውን ሰዎች በመስጠት ይቀጥላል ብሏል። የኮቪድ-19 ክትባት ኮቫክስ በመጀመሪያ ዙር ተጠቃሚ የሚሆኑት ስራቸው በከፍተኛ ደረጃ ለበሽታው ተጋላጭ የሚያደርጋቸው የጤና ባለሙያዎች ሲሆኑ እነዚህ የህክምና ባለሙያዎች በመንግስት በግል ድርጅት መንግስታዊ ባልሆኑ ድርጅቶች ውስጥ ተቀጥረው የሚሰሩ ሁሉን ይመለከታል። በተጨማሪም እድሜያቸው የገፉ ተጓዳኝ ህመም ያለባቸውን የህብረተሰብ ክፍል ታሳቢ ያደርጋል። በእርግጥም ክትባቱ ዛሬ መውሰድ ለጀመሩት የጤና ባለሙያዎች ይሁን ለሌሎች ተጋላጭ የህብረተሰብ ክፍሎች የምስራችን ይዞ የመጣ ነው። የጤና ባለሙያዎቹም ያረጋገጡት ይህንኑ ነው። ክትባት መገኘቱ እንደ ተቋም በጣም ትልቅ ደስታ ነው የተሰማን። ምክንያቱም እዚህ የሚሰራው ጠቅላላ የህክምና ባለሙያ በስነ ልቡናም ተጎድቶ ነበረ። ከዛሬ ነገ ምን እንደሚከሰት ስለማይታወቅ የህክምና መከላከያው ወይም ደግሞ ክትባት በማግኘቱ በጣም ትልቅ ደስታ ነው። በዛ ተጨማሪ ደግሞ ዛሬ ክትባት መጀመሩ በተጨማሪ እንደምታየው የጤና ባለሙያዎች እየወሰዱ ነው ያሉት እና በተለያየ አጋጣሚ የሚመጣውንም በሽታ ጭንቀትም ይቀንሳል፣ እንደገና ደግሞ ያለውንም ወደፊት የስራ ተነሳሽነትም ይጨምራል ብዬ ነው ማስበው። ክትባቱን በመምጣቱ በጣም ደስ ብሎናል። እኛ የምንሰራው ደግሞ ቀጥተኛ ተጋላጮች ስለሆን ላብራቶሪ ቴክኖሎጂስቶች ሳምፕል እንወስዳለን። ስለዚህ በጣም ደስ ብሎኛል ለራሴ ማለት ነው። በጣም ብዙ ጤና ባለሙያዎቻችን መስዋዕትነት ከፍለዋል፣ የሞቱም አሉ። ለዚህ ይሄኛው ነገርን ያገኙ እንትን ማለታቸው ለእኛ ደግሞ አሁን ያለው ጠቀሜታ በጣም ጥሩ ነው። ተጋላጭነታችን በጣም የሰፋ ስለሆነ ያለንበት አካባቢ ከኮቪድ በሽተኞች ጋር ስለምንሆን ይህን ነገር ማግኘታችን አንደኛ ለሴፍቲም ለእኛ በጣም ጥሩ ስሜት ላይ ነው ያለ ነው። ክትባቱን ለመጀመሪያው ዙር የወሰዱ ሰዎች ከ8 እስከ 12 ሳምንታት ሁለተኛውን ዙር ክትባት ይወስዳሉ። ባለሙያዎቹ ስጋት እንደሚቀንስላቸውም ይተማመናሉ። ከዚህ ቀደም ስላጧቸው የጤናው ዘርፍ አርበኞች የሚያስታውሱት ባለሙያዎቹ ቢቀድም ብዙዎችን መታደግ እንደሚቻል ያምናሉ። ያም ቢሆን ግን የክትባቱ መምጣት ሊያዘናጋን አይገባም ሲሉም ማሳሰቢያ ያዘለ መልእክታቸውን አስተላልፈዋል።
ተከተቡ ማለት ሙሉ ሙሉ ይድናኑ ማለት አይደለም። ይሄ የመጀመሪያ ዶዝ ነው። ከ8 እና ከ12 ሳምንት በኋላ ደግሞ እንደገና የሚወስዱት ዶዝ አለ። ስለዚህ ክትባቱን ተከተበናልና ሙሉ ለሙሉ እንድናለን ማለት አይደለም። እና ከዚህም በፊት የሚደረጉትን ጥንቃቄዎች በአግባቡ መፈጸም መተግበር አለባቸው ማለት ነው። የመከላከያ ዘዴዎች እንደነ ማስክ፣ እንደነ ሳኒታይዘር ወይም ደግሞ የአካላዊ ርቀት እነዚህ መጠበቅ የግድ ይላል ማለት ነው። እኔ በበኩሌ የምለው ህብረተሰቡ እንደ በፊቱ ርቀታችሁን ጠብቃችሁ ትራንስፖርት ላይም ርቀታችሁን እየጠበቃችሁ ጥንቃቄ የበለጠ ክትባቱ አለ ብላችሁ በመዘናጋት ውጪ ይሄንን ጥንቃቄ እንድታደርጉ አደራ ላለው እንደ ባለሙያነቴ ማለት ነው።